ተደርጓል። እንዲሁም ደግሞ የገዳይ ቡድን በፍራት እየተናጠቀ ነው። መስመር ላይ እንግዳለን። በመጀመሪያ ጎዳና እንኳን ደህና መጣህ ለበል ጎዳና ልዩ። እንዴት ዋላችሁ? እንዴት አመሻችሁ? እያልኩኝ ጎዳና እንግዲህ አልነበርክም ሰሞኑና እንኳን ደህና መጣ መልእክቶች እየጎረፉ ነው። እኔም እንኳን ደህና መጣ እያልኩ ነው። ልዩም ሌሎችም ባልደረቦቻችን እንኳን ደህና መጣ የሚለውን መልእክታቸውን እያስተላለፉ ነው። ሰላምታህን አቅርብና እጅና ፋን ነው ማንችሎት መስ እሱ መለሳለሁ። ረጅም ሰዓት አቆይቻለሁ። በጣም ጥሩ። እንደምን አረፈሽ ልዩ? እግዚአብሔር ይመስገን። አድማጭ ተመልካቾችም እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። ልበል እና ወደ ኢንጂነር ማንችል እንዴት በጣም ብዙ ስራ ያለበት ሰው ነውና እሱን እናስቀድምና ወደ እኔ እንሄዳለን። እሺ አድማጭ ተመልካቾቻችን፣ ወደ ሌሎቹ መረጃዎች ከማለፋችን በፊት እንግዲህ ያው ትግል ላይ ነው ያሉት። በዚህ ሁሉ ጦርነት ውስጥ፣ በዚህ ሁሉ ትግል ውስጥ እንግዲህ በየመሀከሉ ለእኛ መረጃ ከመጡ ነው አላሉም። ከልብ እናመሰግናለን። እንግዲህ በጎጃም እዝ ውስጥ የአማራ ፋኖ በባህር ዳር መሪ፣ እንዲሁም በጎጃም እዝ ውስጥ የኮር አንድ ምክትል መሪ የሆነው ኢንጂነር ፋኖ ማንችሎት መስመራችን ላይ ይገኛል። ኢንጂነር ማ ፋኖ ማንችሎት ማንችን ሁልጊዜ ብዬ ማናገርህና ማንችሎት አይደለም፣ ችግር የለውም። እንዴት ዋልክ? እንዴት ናችሁ በሚለው ልጀምር። ድምፁ ትንሽ ርቆብኛል ልበል? ልዩ በጣም ሩቅ ነው ድምፅህ። እግዚአብሔር ይመስገን። እንግዲህ ዛሬ በባህር ዳርና አካባቢው ከባድ ውጥረት ነግሷል። እንግዲህ ሰሞኑን ይህንን ክፍለ ጦር አይሆኑ አድርጋችሁ ቀጥታችሁታል። እስከ ደቡብ ጎንደር ድረስ በመጓዝም የሰራችሁትን ጀግንነት በተደጋጋሚ ስናቀርቦ ነበር እና ባህር ዳር ላይ ምን ተፈጥሮ ነው? ምን አዲስ ነገር ኖሮ ነው ይሄ ሁሉ ሽር ጉድ የበዛው? ውጥረታችሁ ዛሬ መጀመሩ አይደለም። ሁሌም ውጥረት አለ፣ ሁሌም አዲስ ነገር አለ። እኛ ከከተማ የሸሸ ትግል ማድረግ አንፈልግም። ከተማዋ የራሷ የሆነ ባለቤት አላት፣ እሱም የአማራ ፋኖ ይባላል። እየተደረገ ያለው ትግል ያን የሚመጥ ትግል ነው። ስለዚህ የትኛውንም ማጥቃት የሆነ የትኛውንም አይነት የዘመቻ ሂደት በማካሄድ ጠላት የአማራን ፋኖ ከከተማ ለማሸሽ ይመክራል። ወደ ገጠር መውጣት ይችላል ጠላት። እኛ ግን ከተማችን አንለቅንም። ከተማችን የመጠጥ ትግል እያደረግን ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ልክ ዛሬ እንደ ትናንት በየትኛውም በአምስቱም የባህር ዳር መውጫ በሮች የፋኖ እንቅስቃሴ ከትናንት ይልቅ የጎላ መምጣቱ፣ ከትናንት የባሰ ውጥረት፣ ከትናንት ና የቀጠለ ሽብር በጠላት ዘንዳለ ይህ ነው እየተቀናው አሁን ባለው ሁኔታ ባህር ዳርም ላይ ይሁን አጠቃላይ በአማራ ክልል ላይ ያለውን ጀግንነት የፋኖንም ይሁን የህዝቡን ጀግንነት እያየን ነው። በዚህ መካከል ደግሞ እናንተም ላይ ማለት እንደ ያቀረባችሁ ጥሪ ነበር፣ እጃችሁን ስጡ የሚል። በዛኛው ወገን ደግሞ የባንዳው ስብስብ እጃችሁን ስጡ የሚላለን። እንግዲህ በሚገርም ሁኔታ ወደ 200 በላይ ካልተሳሳትኩኝ፣ 230 በላይ የሚሆኑ ኮማንዶዎች እስከነ መሳሪያቸው እጃቸውን መስጠታቸው ሰምተናል እና በየአቅጣጫው ነው እጃቸውን እየሰጡ ያሉት። በዚህ ጉዳይ ላይ ምን ትለናለህ? ማንችል ምንድን ነው አሁን በመንግስት ተብዬ በኩል እየተደረገ ያለ በቀበሌ 16 እና ቀበሌ 8 አካባቢ ቀበሌ 16 እዚህ ከአናት ልቅ ለሜዳ
ولكن يجب ان يكون هناك اشياء اخرى